ሳያውቁ ነው። ልክ እንደነ ጴጥሮስ አይነቱ ሳያውቁ ነው። እንደ ሐዋርያው ጴጥሮስ አይነት ሳያውቅ ሳያስተውል ሽው ብሎ ተከራይቶት ነው ሰይጣን። ነገር ግን ፐርፐዝሊ ደግሞ ተስማምተው ሰይጣንን የሚረዱ የሚደግፉ አብረው ኪዳን ገብተው ነፍሳቸውን ሶልድ አድርገው ሸጠው ደግሞ የሚያገለግሉ አገልጋዮች አሉ። ባይዘው አገልጋዮች እማቃቸው አገልጋዮች ሶልድ አድርገው ነፍሳቸው ፐርፐዝሊ ለሱ ዓላማ ሚሰሩዋ በተለያየ ጸጋ ስጦታ ስም የተጠሩ ግን የሚሰሩት ለዲያብሎስ አሉ። እነሱ አይ እኛ የምንሰራው ለዳቢሎስ አይደለም ሊሉ ይችላል። የሚገለጥባቸው የሚያልፍባቸው የሚያደርጉት የሚሄዱበት መንገድ ግን በቀጥታ የዲያብሎስ እንደሆነ ያለምንም መገለጥ ፊት ለፊት የታወቀ ነው፣ ኤክስፖዝ የሆነ ነው። ስለዚህ እነዚህ ስምንተኛ ላይ ሰይጣን የሚረዱና የተከራያቸው ሰዎች አንዳንዶቹ በሁለት ከፍዬ ያሳይቻቸዋል፣ ሳያውቁ ተከራይቷቸውን አንዳንዶቹ ደግሞ ፐርፐዝሊ ተስማምተው ከሱ ጋር የሚሄዱ ናቸው። እነዚህም በሁለት ከፍዬ አሳይቻችኋለሁ። በደንብ ጠቅሻለሁኝ፣ እናንተ ወደኋላ ሄዳችሁ ይዩት። ዛሬ በተሳሳተ ግንዛቤ ሶስተኛ ላይ የማሳያችሁ ሚስጥር አለ። ሶስተኛ የምጽፉ ሰዎች መነሻ ቃል ሰጥቻለሁ፣ መግቢያ አሳይቻለሁ። ሶስተኛ ዛሬ የተሳሳቱ ግንዛቤዎች ምንድን ናቸው የሚለው ላሳያችሁ። የተሳሳቱ ግንዛቤዎች፣ የመጀመሪያው የተሳሳተ ግንዛቤ ከጠላትነት ወይም ጠላትን በተመለከተ የመጀመሪያው ሰው እንደሆነ ማሰብ። ኖርማል የሆነ ሰው ማለትም ሰይጣንም እግዚአብሔርም በሱ የማይገለጠበት ጀስት ኒውትራል ሆኖ ሰው ይሆ ወይንም ፐርፐዝሊ እናንተን ለማጥቃት ብሎ ለአጥቂው መንፈስ ራሱን ሰጥቶ ወይንም ከልቡ ክፋት ጀምሮ የሚያደርግ ያልሆነ ማለት። በነገራችን ላይ ሰው ተብሎ የእናንተ ጠላት አይደለም። ሰው ሆኖ የእናንተ ጠላት አይደለም። የእናንተ ጠላት የሚሆንባቸው ግን መንገዶች አሉ። አንድም በመጽሐፍ ቅዱስ በዘፍጥረት ምዕራፍ 4 ላይ በአቤልና በቃየል ብንመለከት አንድም ሰው ወደ ጠላትነት የሚቀየረው በቅናት ነው። እኔ ይህንን በደንብ ኤክስፒሪየንስ አድርጌያለሁ። በመጣሁባቸው የአገልግሎት መንገዶች በደንብ ኤክስፒሪየንስ አድርጌያለሁ። አይቼዋለሁ ማለት ደርሶብኝ ማለት ነው። ልክ እንደ አቤል ደርሶብኝ አይቼዋለሁ። ምንድነው የሆነው? አቤል መስዋዕት አቀረበ፣ ያቀረበው ለእግዚአብሔር። ቃየልም መስዋዕት አቅርብ ተብሏል፣ አቅርበዋል። ሁለቱም እኮ መስዋዕት አቅርበዋል። ይሄኛውም በስራው ገበሬ ነው፣ አቅርበዋል። ይሄኛውም ደግሞ በስራው በግ ጠባቂ ነው፣ በግ አቅርበዋል። በሁለቱ መካከል ግን የተፈጠረው ነገር በእግዚአብሔር ፊት በልዩነት ምንድን ነው? ምን ልዩ እንዲያደርገው አደረገ? አቤልን ምንድን ያደረገ? ኦኬ፣ እግዚአብሔር ቅቅል ጥብስ ስለሚወድ በግ ስላቀረበ፣ እግዚአብሔር ቅቅልና ጥብስ ወዳጅ ስለሆነ በግ ስላቀረበ በቃ ወደደው። ኦ እግዚአብሔር ደግሞ በቃ ስንዴ፣ ጤፍ ምናምን እንጀራ አይወድም። ስለዚህ ያኛው በስራ ገበሬ ስለሆነ ያንን ስላቀረበለት፣ ኦ በቃ ይህንን እኔ አልወደው የምወደው የኔ ፌቨራይት ምግብ አይደለም ብሎ ሪጀክት አደረገው ቃየልን? አይደለም፣ እንደዛ አይደለም የሚሆን። ታዲያ ምንድን የሆነው? አፖስትል ሁለቱም ሲያቀርቡ ያቀረቡበት ልባቸው ነው ሮንግና ራይት ያደረጋቸው። ይሄኛውም ሲያቀርብ ያቀረበበት ልቡና ሞቲቭ ነው በእግዚአብሔር ፊት የተፈረደው። እግዚአብሔር አንድን ነገር ማድረጋችሁን አይደለም የሚያየው፣ የምታደርጉበትን ልብ ያየዋል። በምን ልብ በምን ሞቲቭ ላይ ቆማችሁን ያደረጋችሁት? አቤል ያደረገበት ሞቲቭ የእግዚአብሔርን ኪዳን የጠበቀ ነበር። በኩሩን ነው ያቀረበው። ያኛውም በኩሩን ነው
ያቀረበው ነገር ግን ልባቸው ውስጥ የነበረው ሞቲቭ ትክክል አለ። ማቅረብ ስላለብህ ምታቀርበውና ምታቀርበው የእግዚአብሔር ፍቃድ እንደሆነ አመነህበት በእምነት ስታደርገው ይለያይ። ያለ እምነት የምታደርገው የትኛው ነገር በሙሉ እነግርሃለሁ በእግዚአብሔር ፊት ተቀባይነት የለው። እነግርሻለሁ ተቀባይነት የለው። አስራት ስታወጡ በእምነት አውጡ። ትንሽ መሆኑ አይደለም፣ ትልቅ መሆኑ አይደለም፣ መጠኑ ማለት ትንሹም ትልቁም እኮ አይደለም። እነዛ እኮ ከትርፋቸው ሰጡ እኮ ነው። እቺ ግን ያላትን ሰጠች ነው። ያላትን ሰጠች ማለት በእግዚአብሔር ትታመናለች ተብሎ ነው የተነገረላት። የምታደርጉት ትንሽ መሆኑን አይደለም፣ ብዙ መሆኑን አይደለም፣ የምታደርጉበት ልብ ነው። ስለዚህ አንድን ሰው ወደ ጠላትነት ምን ይቀይረዋል? ቅናት፣ ቅናት፣ ቅናት። ከዚህ በፊት አስታውሳለሁ 2017 ይመስለኛል ስለ ቅናት አስተምሬያለሁ። ፈልጋችሁ ስሙት፣ የሚገርም ትምህርት ነው። ቅናት ምን እንደሚያደርግ ቅናት በጣም ክፉ ነው። የሲኦል ህይወት ነው ባይዘው። ስለዚህ የሰው የሚባል ጠላት የለም። ጠላትነትን ግን የሚያስይዘው ሰውን ምንድን ነው ሲባል ቅናት፣ ምቀኝነት። ቅናት እኮ ማለት እናንተ ጋር የሆነ ነገር እንደጎደላችሁ ስታስቡ የምትገልጡት ባህሪ ማለት የኢንፌሪዮሪቲ ፕሮብሌም እኮ የሆነ ነገር ጎሎኛል፣ እኔ ደግሞ የጎደለኝ ነገር እዛ ሰው ጋር አለ፣ እንዴት እዛ ሰው ጋር ይኖራል እኔ ጋር ሳይኖር ብላችሁ ስታስቡ ማለት ቅናት የሲኦል ህይወት ነው። ቅናት አይነት አለው፣ የቅናት አይነት አለ። እግዚአብሔራዊ የሆኑ ቅናቶች አሉ፣ አጋንንታዊ የሆኑ ቅናቶች አሉ። ስለዚህ የሰው ጠላት የላችሁም። ሰውየው ግን ወደ ጠላትነት የሚቀየርበት ግን መንገድና አካሄዶች አሉ። የመጀመሪያው ቅናት። ስለዚህ ቀናበት ይላል እግዚአብሔር ስለተቀበለው ቀናበት። ከመቅናት እኔ እግዚአብሔር እንዴት ይቀበለኛል፣ እኔ ምን ባደርግ እግዚአብሔር ይቀበለኛል፣ እኔ እግዚአብሔር ምን ባደርግ ነው፣ በምን መንገድ ብሄድለት ነው እሱ ደስ የሚያሰኘው፣ የትኛው መንገድ ነው እሱን ሳደርግለት ከሆነ የሚቀበለኝ፣ ለምን እኔ ያንን ደስ የሚያሰኘውን መንገድ አልመርጥም ከምቀና ማለት። ምን አስቀና? ምን ያስቀናሻል? አስታውሳለሁ በመጣሁባቸው መንገዶች ላይ አገልጋይ ሆነው የሚቀኑብኝ ነበሩ። አሁንም አሉ። በየሚዲያውም አይጠፉም፣ በየስርቻውም አይጠፉም፣ በየሰፈራ ሰፈሩም አይጠፉም። እንደዚህ አይነት ባህሪ ነው ያላቸውና ምን እኔ ጸጋው የኔ አይደለም እንዴ? እኔ እኮ አንዳንዴ እንደው ሰው ለሰው የሚሰጠው ቢሆን ኖሮ እንደው እንደ ልብስ እንደዚህ አውልቄ በሰጠው ሐዋርያነት ግን የሚሰጥ አይደለም። አይ በእጅ ምርጫ የሚመረጥ ቢሆን እኔም ራሴ እጄን አውጥቼ በጣም ስለምትቀናና ስለምቀኝ በሰጠው ነበር። ግን እንደዛ የሚሆን አይደለም ወንድሜ፣ እንደዛ የሚሆን አይደለም። ጸጋ ጸጋ አገልግሎት ጸጋ ምንድን ነው አገልጋይነት ምንድን ነው የሚለው አስተምረናል። እዛ ላይ ገብታችሁ ተማሩ። እንደው በእጅ ምርጫ የሚሰጥ ቢሆን ኖሮ ሐዋርያነት እጄን አንስቼ ሐዋርያ እንድትሆን እመርጥህ ነበረ፣ እመርጥሽ ነበረ። ግን እንደዛ አይደለም። እንደዛ አይደለም። እንደዛ አይደለም። እንደው እንደ ጃኬት ወልቆ እንደው የምትለብሰው ቢሆን ኖሮ የጸጋ ስጦታዎችን እንደው ባደረግኩልህ የእውነት ማለት ነው። ግን እንደዛ የሚሆን አይደለም። እንደዛ የሚሆን አይደለም። በእግዚአብሔር ፍቃድ፣ በእግዚአብሔር ሐሳብ፣ በራሱ ባህሪ የምትደረጉት ጉዳይ ነው። ስለዚህ አድራጊው በሚያደርግበት እኛ ከአፈር ከጭንጋፍነት ከታች የማይገባንን በዚህ ክብር እንዲገለጥብን የሆንን እኛ ምን ቤት ነን? እኔ አሁን ብታነሱኝ እኔ እኮ ይገርመኛል ራሱ ጌታ ለዚህ ክብር እኔ መለየቱ። ምንም እኮ የሚያስቀና ነገር የለም። በቃ በአንተ እየተገለጠብህ ካለ በአንተ እየተገለጠብህ ያለው እግዚአብሔር ነው። ምን ያስቀና? በቃ በአንተ ስለተገለጠ ጌታ ደስ ይለኛል። ለምን በሱ ተገለጠ በእኔ ሳይገለጥ ይባላል? እና በመንገዴ ሰዎች
እግዚአብሔር ላይ ላይ ካደረገው ፌቨር የተነሳ ይወዱኛል። የሚወዱኝ ደግሞ እላይ ላይ ካለ የእግዚአብሔር እጅና ክብር ወይንም ፌቨር የተነሳ ነው። እኔን የሚወዱኝ ሰዎች ማለት አፍንጬ ቀጥ ስላለ በስጋ ቆንጆ ስለሆንኩ አይደል? እላይ ላይ የእግዚአብሔር ምን ነው ቆንጆ አይደለሁም? ምን አቆረፋችሁ? እሺ እናንተም እኮ ቆንጆ ናችሁ። ስቀልድ እሺ። ሰው ምንድነው? ኦፍ ኮርስ ቆንጆ ነኝ። ውብና ድንቅ አድርጎ አይደል እንደ ፈጠረን? ቃሉን አታምኑም? እሺ ቀጥ ያለ አፍንጫ ማን ነው ቆንጆ ነው ያላችሁ? እሺ ትንሽ ደግሞ ደፍጠጥ ያለ ደግሞ ጥሩ አይደለም ቆንጆ አይደለም ያላችሁ ማን? እንደዚህም አይነት አፍንጫ አለን የተባለው እንጂ እኮ ይሄ ነው አፍንጫ ቆንጆ አልተባለም። ስለዚህ በጥቅሉ መጽሐፍ ሲናገር ውብና ድንቅ አድርገ ፈጥረኛልና አመሰግን። ስለዚህ እኔ እግዚአብሔርን በእናንተ ፊት አመሰግኗል፣ ውብና ድንቅ አድርጎ ፈጥሮኛል፣ ልክ እንዳንቺ ልክ እንዳንተ ማለት ነው። ስለዚህ አሁን ፖይንቴ ምንድን ነው? እናንተ ጋር እግዚአብሔር በሚያደርገው ድርጊት ሰዎች ወደ ጠላትነት የሚቀየሩበት መንገድ አለ። ሲቀኑ ነው ብያቸዋል። እና በመጣሁበት መንገድ ሰዎች ይወዱኝ፣ የሚገለጥብኝ እግዚአብሔር ክብር አለ፣ ራሱ ይገለጥ ይሰራብኛል፣ ብዙ ነገሮች ይሆናሉ እንደምታውቁት። እና በቃ ይቀና ወሬ ያስወራሉ። ብዙ ነገር አልፌያለሁ። አሁን ጊዜው ስላልሆነ አላወራውም። ጊዜ ግን አለ፣ ማወራበት ጊዜ አለ። በሁሉም አቅጣጫ መጽሐፍ ሲናገር ለሁሉም ጊዜ አለው። ዝም ለማለት ምን አለ ጊዜ አለ፣ ለማውራት ምን አለ ጊዜ አለ። እኔ ጊዜን ማቅ የእግዚአብሔርን ድምፅ የምሰማ የምከተል ሰው ከወፈፌ ጋር ወፈፌ አልሆንም። ከወፈፍተኛ ጋር የሚሄድ ወፈፍተኛ ይሆናል። ወፈፍተኛ ማለት ጊዜን ወቅትን የማያቅ ሰዓትን የማያቅ ጊዜን የማያቅ ማለት። ስለዚህ ጊዜን አውቃለሁ፣ መቼ ምን ማለት እንዳለብኝ እንዳለኝ አደርጋለሁ። አሁን ግን አይደለም ጊዜ። ጊዜው ሲደርስ ብዙ ምነግራችሁ ነገር አለ። ሶ ፖይንቴ ምንድን ነው? አሁን የሰው ጠላት የላችሁ፣ ሰዎች ግን ወደ ጠላትነት እናንተ ጋር የሚቀየሩበት መንገድ አለ። አንደኛ ቅናት። ቅናት ደግሞ እኔ ጋ ያ ነገር የለም ሲል ሰውየው የሚሰማው ስሜት የሚገልጠው ነገር ያ ባህሪ ነው። አያችሁ ቅናት የሚባለው ቅናት የሰይጣን ህይወት ነው፣ የሲኦል ህይወት ነው ባይዘው። ስለዚህ በመጽሐፍ የሰው ጠላት የሚባል ሰው ሆኖ ከመሬት ተነሱ ጠላት እናንተ ጋር የሚሆን የለም። ከሚፈጠርበት የውድቀት ህይወት ባህሪ የተነሳ ግን ወደ ጠላትነት ይቀየራል ማለት ነው። ኦኬ፣ ሁለተኛ በተሳሳተ ግንዛቤ መውሰድ የሌለባችሁን ነገር እየነገርኳችሁ ነው። የሆነች እህትን ዝም ብለህ ጠላት አድርጋ አትውሰዳት። የሆነች እህትሽን ዝም ብለሽ ጠላት አድርገሽ ኢነሚ አድርገሽ አትውሰጃት። የሰው ጠላት የለሽም ፐርሰናል። ሰውየው ወደ ጠላትነት የሚቀየርበት ግን መንገድ አለ። ያ ደግሞ የውድቀት ህይወት ነው ነው ወይንም ክፉ ሲያጠቃት ነው። እሱም መርሳት የለባችሁ። ይሄ አለ ነበረ፣ አሁንም አለ፣ ወደፊትም ይቀጥላል። ይሄ ያለ ነውና ልዩ ነገር እንደገጠማችሁ አትቁጠሩ ማለት ነው። አንዳንዶቻችሁ ለምሳሌ እህቶች ይሆናል እህቶች አሁን እኔ ከይገርመኝ አንዳንድ እህቶች ለምሳሌ አሁን ፀጉሯን በቃ እሷ በሚመቻትና በሚደላት መልክ ተሰራች። በቃ ተሰራች። እሺ እንደ ፍሪዝ አረገችው ልበል፣ ፍሪዝ አረገው ማለት የቅናት መንፈስ ነው። የቅናት ገና አሁን እንደዚህ ይደረጋል። እንደዚህ እንደ ብሩም እንደ ምንድን ነው እንደ ብሩም መጥረጊያ፣ ልክ እንደ መጥረጊያ እንደዚህ አድርገሽ የምትመጪው ማንን ለማሰናከል ነው ምናምን። ቅናት እኮ ነው። የእሷ ፀጉር እንደዛ ስለማይጠቀለል ማለት ሄደሽ መጠቅለል ነው ማስጠቅለል ነው። ምን ያስቀናል? ረዘም ያለ ፀጉር ባለው ሰው፣ አጭር ፀጉር ያለው ሰው ምን አስቀናል? ምንም እኮ የሚያስቀና ነገር የለም። በቃ እንዲረዝም ከፈለግሽ በቃ የሚያረዝሙ ፕሮዳክቶችን ተጠቀም። ለምን የእሷ ፊት ጥርት አለ የኔ እንደዚህ ለምን እንደዚህ ሆነ ይባላል? እንዲጠራ የሚያደርገውን ነገር ጠይቂያት። በቃ ቅን ከሆንሽ ከዛ በቃ ነገሩ ይስተካከል። እንዴት ያለ ነገር! አንዳንዱ እኮ በአቀማመጣችሁም ራሱ እኮ ይቀናል። አላወቀውም እኮ ስፒሪት እኮ እንዴት እንደዚህ ይቀመጣል
እኔ ከተመቸኝ እንደዚህ መቀመጥ አንተ ለምን ትናደዳለህ? አንዳንድ ለምን እንደዚህ ይናገራል? ተው እንጂ ሳታውቁት ወደ ጠላትነት የሚቀይራችሁን የውድቀት ባህሪንና አካሄድ መለየት አለባችሁ። ስለዚህ አጭር ጸጉር ካለ አሁን እግዚአብሔር ይመስገን መቀጠል የሚቻልበት እኮ ቴክኖሎጂ አለ። እንኳን አይደለም ጸጉር፣ እጅ ተቆረጠ ተብሎ እኮ የሚታሰብበት ታሪክ እኮ እየጠፋ ነው። እጅን የሚመስል ተመሳሳይ ነገር እየሰሩልን ያለ ቴክኖሎጂ ማለት እግሬ ተቆረጠ ብሎ ማሰብ እኮ እየቀረ ነው። እግርህን የሚመስል ነገር እኮ እየገጠሙልህ መራመድ እየቻልክ ነው። ስለዚህ መቅናት አያስፈልግም። ላገልግልበት አትደውሉ እና ምንድን ነው የምትሉት? ይሄ ዊግ ነው የምትሉት? እሱ መቀጠል ደግሞ አንዳንዶች ደግሞ አጭር ጸጉር ደግሞ ባላቸው ረዥም ጸጉር ያላቸው ደግሞ የሚቀሙ አሉ። በቃ አሳጥሪዋ፣ ከፈለግሽ አንቺም ተላጩና አሳጥሪው። ምንም መቅናት አያስፈልገውም። የሆነ ጎደለኝ ስትሉ የሚሰማችሁ ስሜት ነው። ያ ደግሞ የውድቀት ህይወት ነው። ስለዚህ የሰው ጠላት በአጠቃላይ የላችሁም። ነገር ግን ሰውየው ወደ ጠላትነት የሚቀየርበት ግን መንገድ ላይ እንዳለ ግን መርሳት የለባችሁ። ይሄ ምንም መርሳት የለም። ሁለተኛው የተሳሳተ ግንዛቤ ላይ መንቃት ያለባችሁ ስለ ጠላትነት፣ ሰይጣን በሰው እንደማይጠቀም እንደሚጠቀም አለማሰብ። ሰይጣን በሰው እንደሚጠቀም አለማሰብ የተሳሳተ ነው። የመጀመሪያ ሰው ጠላት ነው ብሎ ማሰብ የተሳሳተ ነው። ሁለተኛው ግን ሰይጣን በሰው እንደማይጠቀም ማሰብ፣ በሌላ አገላለጽ ሰይጣን በሰው እንደሚጠቀም አለማሰብ የተሳሳተ ነው። ጌታ ኢየሱስ ሰዎችን በተመለከተ ከዘፍጥረት ሶስት ከውድቀት በኋላ ሰይጣን እንደሚከራያቸው እንደሚጠቀምባቸው በደንብ ያውቃል። በእሱ ቁጥጥር ስር እንዳሉ ያውቃል። ስለዚህ ኢየሱስ በሰዎች ታምኖ አያውቅም። ለምን እንዴ? ማን እንደሆንክ በምን ህይወት ተይዘ ማን አባት እንደሆነ እያወቀ እንዴት ይታመን? አንዳንዱ ሰው እኮ ይገርመኛል። ጌታ ግን ለምንድነው ማታምነኝ ምናምን ይላል። አዳምህን እንዴት ይመነው? የውድቀት ህይወትህን አባትህ ሰይጣን የሆነበትን ህይወት ስርዓት እንዴት ይመነው? እሱ አባትህ ሲሆን ነው የሚያምነው። ራሱን በአንተ ውስጥ ነው እንጂ የሚያምነው፣ የእሱን ባህሪ አንተ ውስጥ አስገብቶ ነው እንጂ የሚያምነው። አንተ በዛኛው አባትህ ባህሪ ውስጥ ተቀምጠ እግዚአብሔር እንዲያምን ትጠብቃለህ? ምን ሆናል? እንዴት ሆኖ ይሆናል? አስተውሉ፣ ንቁ፣ ባኑ። ስለዚህ አሁን አይናችሁን እግዚአብሔር መክፈት ፈልጓል። ስለዚህ ሁለተኛ ሰይጣን በሰዎች እንደሚጠቀም አለማሰብ አይደለም፣ በክርስቶስ ባላመኑ ሰዎች፣ አሁን አሳይሃለሁ፣ በአገልጋዮች በሐዋርያት ራሱ ይጠቀማል ሰይጣን። በደምብ ድብና አድርጎ ነው የሚጠቀምባቸው። ዓለማቸውን የሚጠብቁበት የፍቃድ እውቀት ውስጣቸው ከሌለ፣ በምን መንገድ እንደሚመጣ ካላወቁ፣ እንደ ጳውሎስ ሐሳቡን የማይስቱ ካልሆኑ ሐዋርያት ሆነ ያልፍባቸዋል። በደንብ አድርጎ ነው የሚሰራባቸው። ይኸው አሁን የሚሰራባቸዋሉ። አለም እንዴ ፓስተሮች የሉም? ሐዋርያቶች የሉም? እሺ 45ቱ ዘማሪዎች የሉም? አሉ እኮ። እናንተ በዓለም ያሉ ብቻ ነው እንደሚመስላችሁ? እነሱም አንደኛቸውን በሱ ቁጥጥር ስር ነው ያሉት። አባታቸው ሰይጣን ነው፣ ዲያብሎስ። አረ እግዚአብሔር አባታችን ነው ብለው የሚሉ በብርሃን ያሉ እኮ ነው የምላችሁ። እነሱን የሚጠቀምባችኋል እኮ ነው የምላችሁ። እንደማይጠቀም ማሰባችሁ ራሱ የተሳሳተ ነው፣ በጣም የተሳሳተ ነው። የተሳሳተ ግንዛቤ። ለዚህ እኮ ነው ዲሳፖይንት የምትሆኑት፣ በቃ የምትሰበሩት፣ የምታዝኑት እኮ እንደሚጠቀምባቸው አታስቡ። ለዚህ ነው የሆነ ጊዜ ላይ ይህ ነገር አስሬ ኦኬ እና የሆነ ጊዜ ላይ አይደለም ተገልጠው ማለት ነው። አስቀድሜ እኔ መረጃውን ተቀበልኩ ከጌታ ማለት ነው። ሰጠኝ ማን እንደሆነ፣ ምን ሊያደርጉ እንዳሰቡ፣ ማን እንደሆኑ
ቁጭ አድርጎ ጌታ አሳየኝ እና አይ ኖ ዳት በምን ሊገለጡ በምን ሊያደርጉ ምን ሊሆን እንዳለ ሁሉ አቃለሁ ስለማ ምን ይባል መሰለኝ ምንም አልነገጥኩ አልፈራው አላዘን ምንም አልሰማኝም ለምን አስቀድሜ አቅ ነበር አንደኛ ጌታ ገለጠልኝ ምን እንደታሰበ ምን እንደታቀደ ምን ሊያደርጉ እንዳለ በምን እንደተቀናጁ በምን መስመር እንዳሲያዙ እንዴት ኔትወርክድ እንደሆኑ ምን ሊደረግ እንዳለ በእግዚአብሔር ቃል ሰበብ ተደርጎ ምን ሊሆን እንዳለ ሁሉ አስቀድሞ ጌታ ነገረኝ ለኔ ብቻ አይደለም ይገርማችሁ እኔ ራሱ አገለግላቸው የነበሩ በፓስተርነት ጸጋ አስነስቼ በእግዚአብሔር ውስጣቸው በተቀመጠው ነገር እንዲያገለግሉ አድርጊያቸው ከነበሩ መካከለ ራሱ አንደኛው ራሱ ራይቶ ነበር ምን እሱ ብቻ ከጉባኤው መካከለ ደግሞ አንድ ሁለት ሶስት ሰዎች ራሱ አስቀድመው ያንን ነገር አይተውት ነበር እና ነገሩኝ ደውለው ማለት እንደዚህ ሲሆን አየን እንደዚህ ያለ ኦ አለ እግዚአብሔር ኮንፈርም ያደረገልኝ ነው ለኔ ማለት አይ ችግር የለውም ኦሬዲ ታውቃለ ሰይጣን ሲሰወር ነው የሚያጠቃችሁ የሚሰብራችሁ የሚያሳዝናችሁ ቤተኛም ሰው ሲመጣ ማለት ነገር ግን አስቀድማችሁ ካወቃችሁትና ካያችሁት ምን አሁን አየ አስቀድም ማየት የምችልበት አሰራር ውስጥ እግዚአብሔር እንድትመጣ ይፈልጋል ከዛ በቃ ምንም አይመስልም እንዳመጣጡ ተሸኘዋል እንደመጣበት ክፋቱ ተሸኘዋል አንተ ሳትነካካ ማለት በቃ አለቀ ስለዚህ ሰይጣን በሰው እንደሚጠቀም አለማሰብ በጣም ከፍተኛ ስተት ነው የተሳሳተ ግንዛቤ ነው በጣም ነው የሚጠቀም ለምሳሌ ከሐዋርያት መካከል ጴጥሮስን ላሳያችሁ ባላመኑት ሙሉ ለሙሉ እንደሚጠቀም ተናግረዋል ምንም አይጠቀምብኝም ሰይጣን ብለው ቢታገሉት የሚጠቀምባቸው ወደዚህኛው ግን ስትመጡ በብርሃን ዓለም ስትመጡ ግን በክርስቶስ ኢየሱስ አምነው ያውም ሐዋርያ ሆነው በኢየሱስ እግር ስር ሲማሩ ከነበሩት መካከል ሁለት ሐዋርያን አንስቼ ላሳያችሁ አንደኛው ጴጥሮስ ነው ጴጥሮስ የሆነ ወቅት ላይ ኢየሱስ ክርስቶስ እንደሚሞት ይታወቃል እንደሚሄድ ይታወቃል የመጣበት ፐርፐዝ አለው ሊሞት ነው የመጣው በመሞቱ ነው ብዙዎችን የሚጸድቁት ሚድኑት ታዲያ ምን ሆነ ኢየሱስ ሲናገር ያንን አራ ይሁንብህ እንደዚህማ ሆነም እንዴ መመራችን እንዴ ምናን ብሎ እንደውም እኮ እንዴት እንዳደረገው ታውቃላችሁ እንደዚህ እስቲ ኢማጂኔሽናችሁን ሳሉታው እንደዚህ እንደው ሳብ አድርጎ እንዴ ነው አንድ ሰው እንዴት ነው ወደዚህ እንደው ጠጋ አድርጎ ወደ ጥግ ነገር እንዴት እንደሚመከር አይነት ነገር እንደዛ አድርጎ እኮ ሳብ እንደዚህማ ሆነብ እንደዚህ አንቲ እንዴት ትሞታል እንዳንተ አይነት አስተማሪ እንዴ መሞትም የለብ እንደዚህ በመሞቱ ነው ገዳዩ የሚገደለው ዲያብሎስ በሞቱ ነው በሞት ላይ ስልጣን ያለው ዲያብሎስን የሚሽረው ስለዚህ ዲያብሎስ ይሄንን ለማስተጓጎል ጴጥሮስ ውስጥ በሐሳብ ሽው ብሎ መጣ ኢየሱስ ደግሞ ጴጥሮስንም የጴጥሮስንም ሐሳብ ያውቃል የዲያብሎስን ሐሳብ ያውቃል ስለዚህ ኢየሱስ ላይ ከዚህ በፊት አስተምር ያለው እዚህ ሚዲያ ላይ ከሐሳብ ውስጥ ሐሳብ ማውጣት እንዴት ይቻላል ብዬ እሱን ትምህርት ፕሊስ ስሙት ከዚህ የወሩ አዋጅ ጋር በጣም ይጠቅማችኋል በደም ለምትከታተሉ ሰዎች ማለት ነው ወጣ ገባ ለምትሉት አይሆንም ሶ ምን አለ ሂድ አንተ ሰይጣን ከወደዋ ላይ የሰውን እንጂ እግዚአብሔርን አታውቅም የሰውን እንጂ የእግዚአብሔርን አታውቅም ኢየሱስ የመጣው እኮ የእግዚአብሔርን ሐሳብ የእግዚአብሔርን እቅድ የእግዚአብሔርን አጀንዳ ያደርግ አታውቅም ሰይጣን ሁሉ ጊዜ ሰዎችን አይደለ ሐዋርያ ነው ብሎ አይፈራ መገለጫ ሆነ ካገኘ በደንብ ይገለ እኔ አቃጫዋለሁ እንደዚህ የሚገለጥባቸው ሐዋርያቶች አሉ በደንብ አልኩ ይሰራ ነቢያቶች አሉ ፓስተሮች አሉ ለዚህ ነው አያችሁ ሁሌ ራሳችንን በእግዚአብሔር ፍቃድ ማቅረብ ራሳችንን ማንጻት በፍቃዱ ውስጥ ማድረግ በቃሉ መጠቅለል በቃሉ መኖር ቃሉ በእኛ መኖሩ በጣም ወሳኝ የሚሆነው እስከ ፍጻሜ ድረስ በጣም ወሳኝ የሚሆነው ለዚህ ነው ክፉ እንዳይጠቀምባችሁ ጠላት በእናንተ እንዳይጠቀም ስለዚህ ምንድነው የሚለው ጴጥሮስ ያንን ሲል ኢየሱስ ሄደ ከወደዋለ ያለው የሰውን እንጂ ሰይጣን ጴጥሮስ አልነበረ ለዚህ ነው ቺን ያነሱና አንዳንዶች ኢየሱስ ሰጠነ ይሏቸዋል ጴጥሮስ ሰጠነ ስለነበረ ጴጥሮስ አልሰጠነ እንዴት ነው የሰጠነው በጴጥሮስ ውስጥ ሰይጣን አለፈ ማለት ጴጥሮስ ሰይጣን ሆነ ማለት ነው እንዴ
ይህንን ይዘው እኮ ነው ሰይጣን ሰጠነም ይሏችሁ፣ ኢየሱስ ሰጠነም ይሏችሁ። ጴጥሮስ ስለሰጠነ እሱም መሰጠን አለበት። እስከ መሰጠን ከወረደ ጴጥሮስ ኢየሱስም መሰጠን አለበት። ጴጥሮስ የቱ ጋር ነው የሰጠነው? እሺ ጴጥሮስን ተውት። አዳም የመጀመሪያው አዳም የወደቀው አዳም እስከ ሔዋን መቼ ነው የሰጠኑት? ምኑ ጋር ነው የሰጠኑት? መቼ ነው ሰይጣን ሆነው? ሰይጣንማ ከሆኑ በነገራችን ላይ የኢየሱስ ሞት አይመለከታቸውም። በኢየሱስ ሞት መዳን አይችሉም። በኢየሱስ ሞት ሰይጣን መዳን አይችልም። ኦልሬዲ አንደር ጀጅመንት ነው፣ የማይቀየር ፍርድ ውስጥ ነው እሱ የሚኖረው። ስለዚህ እነሱ ሰይጥነው ከሆነ አዳምና ሔዋን ሰይጥነው ከሆነ ኢየሱስ በመሞቱ ሰጠነ የምትሉን ከሆነ ኢየሱስ በመሰጠኑ አንደኛ ሰይጣን እኮ የእግዚአብሔር ልጅ መሆን አለበት። አዋ ኢየሱስ ቢሰጥን ኖሮ በነገራችን ላይ አውቶማቲካሊ አንድ ሶስተኛ እርኩሳን መላእክቶችና ራሱ የቀድሞ ኪሩቤል የአሁኑ ዳቢሎስ የወደቀው አውቶማቲክ የእግዚአብሔር ልጅ ይሆናል። ያለምንም ክርክር ያለምንም ክርክር ነው። ወይንስ እግዚአብሔር ተሳሳተ? እናንተ እንደምትሉት አስተሳሰብና አመለካከት እግዚአብሔር ተሳሳተ፣ በቃ አሁን ኃይል የሰጠን ከሰይጣን ጋር ታገሉ ብሎ የሚለን ድራማ እየሰራ ነው። በሰጠዋችሁ በትር አጽኑ፣ ጠላትነት አለ ብሎ እግዚአብሔር እንደውም አሁን ማሳያችሁ ሚስጥር አለ ያለው እየቀለደ ነው? ድራማ ነው የሚጫወተው? እንደናንተ አእምሮ እግዚአብሔር እንደዚህ ጥብብ ያለች ነገር ያለው ይመስላችኋል? የእናንተን ጭንቅላት የሚያክል ይመስላችኋል? እግዚአብሔር አላወቅነውም እኮ አላወቅነውም። እግዚአብሔር ሁላችንም ልናውቀው ይገባናል። ስለዚህ ብዙ ነገሮችን አጥርተን ማየት አለብን። ስለዚህ ጴጥሮስ ሰይጣን ሐሳብን አምጥቶ አለፈበት እንጂ ሐሳቡን የሰይጣንን ሐሳብ አስተናገደ። ሰይጣን በሐሳቡ ለዚህ እኮ ነው ጳውሎስ ምናለ የሰይጣንን ሐሳብ አልሰተው። ሐሳብ ሆኖ እኮ ነው እናንተ ጋር ይመጣ። ሐሳቡ ሲገዛችሁ ያልፈባችኋል። ለምሳሌ መቆጣት ምን ማለት እንደው ታውቃላችሁ? መቆጣት ምን ማለት? አንድ ሰው ለምን ይቆጣ? ለምን ይናደዳል? ከሱ ውጪ ያለው ነገር እኮ ስላሸነፈው ከሱ ውጪ የተነሳው ድምፅ ስድብ ሊሆን ይችላል፣ ማንቋሻሽ ሊሆን ይችላል፣ ዲስሪስፔክት የሚያደርግ ነገር ሊሆን ይችላል። ያ ነገር እሱን እኮ ስላሸነፈው እኮ ነው መልሶ እሱ ደግሞ በምላሹ ይቆጣል፣ ይናደዳል፣ ይደባደባል፣ ብዙ ነገር ያደርጋል። ቁጣ ለምን እንደሚወጣ ከእናንተ ታውቃላችሁ? በውጪ በተነሳባችሁ ነገር እናንተ ስለተሸነፋችሁ። ይሄ ነው ሚስጥሩ። ውጨኛው ነገር ባያሸንፋችሁ አትቆጡ፣ ምንምም አይመስላችሁ። ያሸነፋችሁ ቀን ግን ትበሳጫላችሁ፣ ትናደዳላችሁ፣ ትሳደባላችሁ፣ ብዙ ብዙ ነገር ታደርጋላችሁ። ስለዚህ ጳውሎስ የሰይጣንን ሐሳብ እንግዲህ በንጽጽር ተመልከቱ። ጴጥሮስ ተጠቀመበት። በምን? በሐሳቡ። ጳውሎስ አልስተውም ማለት በምን እንደሚመጣ ስላወቀ በሐሳብ። ስለዚህ በሐሳብ ነው ሐሳባችሁ ተበላሽቶ ሰይጣን በተንኮሉ እንዳሳታት ሔዋንን ነው እኮ ጳውሎስ የሚለው። ያስታል ሐሳብን ነው ማለት ነው። ስለዚህ ሐሳባችሁን ነው የሚያስተው። በሐሳብ ነው እናንተ ጋር የሚመጣ። ሐሳቡ ደግሞ ሰይጣን ነኝ ብሎ አይደለም የሚመጣ፣ መልካም በሚመስል ነው የሚመጣ። ስለዚህ አሁን ቃለውን ብታዩ አትሙትብን እባክህ ምናምን ማለቱ ጴጥሮስ እኮ ትክክለኛ የሰው ሐሳብ ሰው አሁን ቢያየው ጥሩ ሐሳብ ነው የሚመስል፣ ግን እግዚአብሔራዊ ሐሳብ That's good idea, but it's not God idea. That's good idea. አንዳንድ good idea የሆኑ God ግን idea ያልሆኑ አሉ። የእግዚአብሔር ሐሳብ ፍቃድ ያልሆኑ ግን የሰው ጥሩ ሐሳብ ነው። አሁን በጴጥሮስ የተነገረውን ሁላችንም እስቲ ጀጅ እናደርገው ንመዝ ነው ቢባል እንዴ ጥሩ እኮ ነው ያሰበው። አትሙትብን በቃ ኑር ቀጥል፣ ከአንተ ጋር መሆን በጣም ጥሩ ነውና መሆናችን በቃ ቀጥል፣ እያስተማርከን ቀጥል ዝም ብለህ እድሜ ዘመንን ሁሉ ማለት እኮ በሰውኛ ጥሩ ቃል ይመስል። ከሐሳቡ ውስጥ ግን ሐሳብን ስታወጡ የሐሳቡ ባለቤት ዲያብሎስ መሆኑ ይገባችሁ። ጴጥሮስ አይደለም ዲያብሎስ። ለዚህ ነው ጌታ ኢየሱስ መንፈሱን ሂዳል ሂድ አለ፣ ጴጥሮስን ግን ገንዘብ አደረገው። ለዛ ነው ሐዋርያ ሆኖ የቀጠለው። አንደኛው ግን ሁለተኛው ሐዋርያ ይሁዳን ብትመለከቱት በይሁዳ ግን ተጠቀመ ብቻ አይደለም እኮ
በደም ባርጎን የተገለገለው እስከ መጨረሻው እስከ መታነቅ ድረስ ተገልግሏል ሰይጣን። የሚገርም ሐሳብ አስገብቶበት ኢየሱስን የሚያህል ውድ ጌታ በብር የማይገዛ የማይሸጥ በሰላሳ ዲናር ሸጠው። በሰላሳ ዲናር ልክ ወንድሞቹ ሸጡት። ማንን? ዮሴፍን። ደሴም ባይዘወይ እግዚአብሔር እዛ ጋር እየተናገረ የነበረው በፕሮፌቲክ መልኩ ኢየሱስ የሚሸጥበትን መንገድ ሌላ ጊዜ ያሳያቸዋለሁ፣ የትንቢት ክብር ጥላነት የሚለው እና ኢየሱስም በሰላሳ ሸጠው። ቀሎት ነው የሸጠው፣ ሙሉ ለሙሉ ፖሰስድ ስላደረገው አደንድ ኦፍ ደደይም በገዛ እጁ እንዲታነቅ አድርጎ ለራሱ ገንዘብ አደረገው። ወንድማችን ሐዋርያው ይሁዳ የት ነው ያለው ሲባል ሲኦል ነው ሰይጣን ያለበት፣ መጨረሻውም የሚሆነው እዛ። በጣም ያሳዝናል፣ በጣም ያሳዝናል። የሰውን ልጅ አሳልፎ ለሚሰጥ ወየውለት አለ ጌታ። ወየውለት ማለት እኮ የሚጠብቀው የሰይጣን አይነት የህይወት ስርዓት ፍርድ። ዛሬ ኢየሱስን ያሰጠናችሁ ወየውላችሁ። እኔ እኮ አይደለም ጌታ፣ ወየውለ ወንድሜ፣ ወየውልሽ፣ ወየውለ። ስለዚህ ሰይጣን በሰው እንደ ሚጠቀም አለማሰብ የተሳሳተ ነው። ይጠቀማል፣ ይጠቀማል። ስንቶች ናቸው በየቤቱ ተሰብረው ያሉት ፓስተሮቻቸውን ሰይጣን ተጠቅመው የሰበራቸው፣ በቃል በጥቅስ ሰብረዋቸው። የእነሱ ቁጣ የእግዚአብሔርን ጽድቅ የሚሰራ ይመስል የሆነ ዛር ያለበት ይመስል ሚንቀጠቀጥ አንተ የጭነት መኪና ነህ እንዴ? ዝም ብለህ እንዲህ እየተንቀጠቀጥክ እግዚአብሔር ያላለውን የምትል ስንት እህቶች፣ ወንድሞች፣ እናቶች በአሜሪካ፣ በሰሜን አሜሪካ፣ በካናዳ፣ በአውስትራሊያ የአገር ህዝብ በሰባቱም ኮንቲኔንት ስንቱ ነው ተጎድቶ ያለ? ስንቱ ነው ተሰብሮ ያለ? አጋንንት በሚጠቀምባቸው ፓስተሮች፣ አስተማሪዎች፣ ዘማሪ አይደሉ አሉ የሚጠቀምባቸው። ስለዚህ የሚጠቀምባቸው አሉ አሉ። ይሄ በቃ መጽሐፍ ላይ ተጽፏል አለ። ስንቱን ያፋቱ ነቢያቶች፣ ሴት ነቢያት፣ ወንድ ነቢያት እዚሁ እንኳን ካናዳ ላይ ያሉ አሉ፣ እዚሁ ጎረቤት፣ እዚህ አሜሪካ ላይ ያሉ፣ አፍሪካ ላይ፣ ኢሮፕ ላይ ያሉ ሴት ወንድ አገልጋዮች። እናንተ ሰዎች ፕሊስ ተመለሱ። ነገሩ ልምጩ ወጥቷል። ቸብቸብ ያደርጋችኋል ጌታ። እሱም ይቀራል። እረሳችሁ ከየት እንዳወጣችሁ ከየት እንዳመጣችሁም እረሳችሁት። ጸጋ ሰጥቶ አካሌን አንጪ አንጽ ብሎ እንኳን ሰጥቶ ከእንደገና ደግሞ ያንን የወጣበትንም ረስተ የእሱ ጸጋ መሆኑንም ረስተ ሰዎችን ታስጨንቃላችሁ። ጉሮሯቸው ላይ የቆማችሁ ማሳጅ የምደረግበት ፋሽን ጫማ መገዛበት ላኪ እያላችሁ ታስጨንቃላችሁ። ኖት ኦንሊ በዚህ በጴንጤው ሰፈር ብቻ፣ በሌላም ዲኖሚኔሽን በኦርቶዶክስ ውስጥ በሌላም ውስጥ ያላችሁ የምታስጨንቁ ምዕመናንን የምታስጨንቁ እግዚአብሔር አሳባል። ስንቱ ተሰብሯል። የስንቱን ትዳር አፋታችሁት በትንቢት ሰበብ የሌለ ነገር እየተናገራችሁ እና እግዚአብሔር ዝም የሚል ይመስላችኋል? አንደኛ ልጆቹን ያው ነጥቆ ከእጃችሁ ላይ ያወጣቸውና ወደ ታማኙ እረኛ ያመጣቸዋል። እሱ ማይቀር ነው፣ መጥተዋል ብዙ ሰዎች። ሌላው ግን እናንተ ጋር ግን ያው አለች አይቀር ሶ ጴጥሮስ ተጠቀመበት። ሰይጣን ሰዎችን እንደማይጠቀም ማሰብ የተሳሳተ ነው። ይኸውላችሁ ዲስአፖይንትመንት፣ ይሄ የልብ መሰበር ወይንም ማዘን ከምን እንደሚመጣ ታውቃላችሁ? ከኤክስፔክቴሽን። ኤክስፔክቴሽናችሁ ነው የልብ ስብራታችሁን የሚያመጣው። ስለዚህ
በአገልጋዮች አይጠቀምም በዘማሪ አይጠቀም። ስንቱ ዘማሪ አይደል እንደ የጨረሰው? ስንት ሴቶችን እዚሁ እኮ የምታዩቸው ምትለዩ ላይ የገንዘብ ነገር ላይ እንዴት እንደሆኑ እኮ አታውቁም። ፓስተሩ ከሽማግሌው ጋር ይጣላል በገንዘብ። ጌታ ሳይለው መልእክተኛ ሳይሆን መለኮት ጥሪ እንደዚህ እንድታደርግ እፈልጋለሁ ሳይለው ቸርች ረዥም አንዱ እንዳለው ማለት ፈልቶ የቀዘቀዘ ነው ካረሰውት ፈልቶ የቀዘቀዘ የረጋ ምናምን ዓለም አቀፍ ቤተክርስቲያን አንድ ሰሞን እንደዚህ እየተባለ የሚያስቅ ነገሮች እያየን ነበር። ለማንኛውም ባላላችሁ ነገር የምትሄዱበት መንገድ በጣም ከባድ ነው፣ ይህን እንድታውቁ ነው። ስለዚህ ሰይጣን ይጠቀማለሁ። ያው ማን ማንን ታሳየናለህ? ፈሪሳውያንን ማሳየት ይችላል። ፈሪሳውያን ተጠቅሞባቸው እናንተ አንገተ ደንዳኖች ልባችሁና ጆሮአችሁም ያልተገረዘ እናንተ ሁል ጊዜ መንፈስ ቅዱስን ትቃወማላችሁ። አባቶቻችሁ እንደተቃወሙት እናንተ ደግሞ አላቸው። እስጢፋኖስ ከ45ቱ የጸጋ ስጦታ መካከል አንዱ የድቁንና ውስጥ የነበረ አሸር ብለን የምንጠራው በመስተንግዶ በምግብ ጉዳይ ላይ ተሹሞ የነበረ እስጢፋኖስ ይህንን ቃል ተናገር። እናንተ አንገተ ደንዳኖች ልባችሁና ጆሯችሁም ያልተገረዘ ምን ማለት ነው? እግዚአብሔርን ለመስማት ማትፈቅዱ ነበሩ። ይጠቀምባቸው ነበር ማለት ፈሪሳውያን፣ መሪዎች፣ ስፍራ የያዙ ቦታ የያዙ የከበሬታ ስፍራ ያላቸው የከበሬታ ቦታ ያላቸው አንቱ የሚባሉ ነበሩ። አሁንም አሉ። ይጠቀምባቸዋል ሰይጣን። ሁሉንም ግን ማለት አይደለም። ራሳቸውን የሚጠብቁ ሀሳባቸውን በእግዚአብሔር ሀሳብ የቀየሩ ሰዎች ሰይጣን መጠቀም በእነሱ አይችልም። ሲጀምር ምዕራፍ 18 ቁጥር 6 ጳውሎስን ስሙት። ነገር ግን በተቃወሙንና በተሳደቡን ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹህ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው ይላል። ማ ጳውሎስ ይሰድቡት ነው ይቃወሙት ነበር። በቃ እኔ ከዚህ በኋላ ሄዳለሁ ወደ አሕዛብ ብሎ የተላከውም ወደ አሕዛብ ነው። ሄደ ወደ አሕዛብ ማለት ምን እያልክ ነው አፖስተል? ሰይጣን በሰው እንደማይጠቀም አለማሰብ የተሳሳተ ግንዛቤ ነው። ይጠቀማል። አይደለም ባላመነው ባመነው ብዬ እየነገርኩ ነው ያለሁት፣ እየነገርኩሽ ነው ያለሁት። በጣም ብዙ ታሪኮች አሉ፣ ብዙ ሰዎች የነገሩ በጣም ያሳዝን። እግዚአብሔር አለኝ ብለው ቤታቸውን የወረሱባቸው እግዚአብሔር አለኝ ብለው ግግም ብላ ገብቶ በቃ እግዚአብሔር ብሎኛል ይሄ ቤት የኔ ነው የኔ ነው። ወንድሜ አንተ ቤት አይደለም ውጣ ማለት ነው ያለብሽ። አስፈላጊ ከሆነ በፖሊስ ማስወጣት ነው፣ አንቺን እምቢ የሚል ከሆነ ማለት ነው። እሱም አይሰራም እዚህ ጋር በመንግስት በስልጣን በህግ ስርዓት ማስወጣት የኔ ቤት ነው በቃ ብሎ ቤቱን የወረሰ እነሱን በእርግማን ቃል ያስወጣ ስንት አገልጋይ ያለ መሰላችሁ? ስንት አገልጋይ፣ ስንት ሴትና ወንድ አገልጋዮች። ሰይጣን የሚጠቀምባቸው ለዚህ እኮ ነው። ማንም ላይ ፈጥነህ እጅን አጫን፣ እንዲጫንብህ ማትፍቀድ። ሌላ ጊዜ ስለ እጅ መጫ በጥልቀት አስተምራችኋል። እጅ ተጭኖባቸው ብዙ ሰዎች ብዙ ነገር የተላለፈባቸዋል። ዝሙት፣ እርኩሰት፣ ስድብ፣ አመፅ ይሸጋገራል። ባይዘው እጅ ሲጫን ሌላ ጊዜ አስተምራችኋል በጥልቀት እና እጅ ጭነው እርኩስ ነገር ያሸጋገሩባቸው ሆነው የማያውቁትን የሆኑ ከዚህ በፊት ምንም እንደዚህ አይነት ስሜት ተሰምቷቸው ማያውቅ እጅ ከተጫነባቸው በኋላ ሌላ ነገር የሆኑ ብዙ ሰዎች አሉ። ባት ያደረጉ ብዙ ሰዎች አሉ። ለምን? ሰይጣን ይጠቀማል። እንደማይጠቀም አለማሰባችሁ ነው የተሳሳተ የምንለው። ለምሳሌ በብሉይ ኪዳን ላሳያችሁ። ኢያምብሬስን ብትመለከቱ ሙሴን ተቃወሙት ይላል። ሙሴ መልእክተኛ ነበር፣ ራሱ እግዚአብሔር የሚሰራበት የሚገለጥበት ሰው ነበር። ግን ተቃወሙት።
ጳውሎስ በሁለተኛ ጢሞቴዎስ 3:8 ተናግሯል። ኢያኔስና ያምብሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ። እውነትን የሚቃወሙ ሰዎች አሉ። እውነት ማለት የተፈጸመው የእግዚአብሔር ፍቃድ ክርስቶስ ማለት ነው። ስለዚህ እነዚህ ሰዎች ሙሴን ሲቃወሙት ነበር። ሌላ ላሳያችሁ፣ አዲስ ኪዳን እስክንድሮስ። ይሄ እስክንድሮስ ይሄ አንጥረኛው እስክንድሮስ የሚባለው እንደምታውቁት ጣዖትን ይሰራ የነበረ ነበር። በቤተ ክርስቲያን ታሪክ ስታዩ በወቅቱ በጣም በቃ ፌመስ የሆነ ቢዝነስማን ነበረ፣ በመስራት የሚታወቅ ጣዖትን ለሚያመልኩ በዛ ወቅት በዛ ኪዳን በዛ ስርዓት ኤፌሶን ከተማ። ግን ምንድነው ማለት ነው የሆነው? ጳውሎስ እውነትን ወንጌል መናገር በጀመረ ጊዜ ሰዎች ወደ እውነት ወንጌል ሲመጡ ጣዖትን ከማምለክ ስለሆነ እየመጡ ያሉት የእሱ ቢዝነስ እየተመታ መሄድ ጀመረ። ዛሬ ላይም እኮ ቢዝነሳችን ተመታ የሚሉ አሉ። እንደዚህ የሚያቀርቡ ጣዖታቸውን የሚያቀርቡ እኮ አሉ። ቪዋችን ቀነሰ እንትን ከቪው ጋር ለምን እየያዛል አገልግሎታቸው? አንድን ሰውን ለምን አታገለግሉ? አንድን ሰው በማገልገል እኮ እግዚአብሔር በምስክርነት እኛን እኮ ምሳሌ እኮ አደረገላችሁ። አልገባችሁ? ማገልገል እኮ ፍቃዱን ለሰዎች ማድረስ ነው። አንድ ሰው ውስጥ እኮ ሚሊዮን ህዝብ አለ። እንደዛ ለምን አታስቡ? ማገልገል ለምን ፉክክራችሁ ከሌ ከሌ ከሚል ጋር ይሆነ? ለምን ፍቃዱን ከማድረስና ካለማድረስ ጋር አይሆንም? አያችሁ፣ ሲከስር በቃ ተነሳ፣ በጠላትነት ተነስ። አሁን አንዳንዶች በፊት የነበራቸውን ነገር ያጡ የከሰሩ አሉ፣ ከስረው ያሉ እና በቃ ጠላት ይሆናል። ምን ሌላ ምን ስራ አላቸው ታዲያ? በፊትም ስራቸው ሌላ ነው። ሌላው ዲያጥሪጦስ የሚባል በዮሐንስ ዘመን የነበረ ይሄ ደግሞ ሰውዬ ሶስተኛ ዮሐንስ 1:9 ላይ ሌላ ጊዜ ዮሐንስን መልእክት ሙሉን ከዚህ በፊት አስተምሬዋለሁ ቤሪያ ላይ ሙሉን እዛች እዛ ዘመን ላይ ምን አይነት አስተምሮ ነበር? የቤተክርስቲያንን ታሪክ አንስቼ ያስተማርኩት ትምህርት አለ። ብትችሉ ገብታችሁ ተማሩት። እዚሁ አፖስቦ ሚኒስትሪስ ፔጅ ላይ ወደ ታች ስትሄዱ አለላችሁ። ስለ ሐሰተኛ ነቢያት የመጨረሻው ዘመን ብዬ በምልክት ደረጃ ሐሰተኛ ነቢያት ሳስተምር እዛ ላይ አንስቼዋለሁ። በአንደኛ ዮሐንስ፣ በሁለተኛ ዮሐንስ፣ በሶስተኛ ዮሐንስ ላይ የነበረውን ጽሑፍ ስትመለከቱ ሐሰተኛ ነቢያት፣ ሐሰተኛ ክርስቶስ፣ ሐሰተኛ አስተማሪዎች፣ የሐሰተኛ ክርስቶስ መንፈስ አሰራር፣ የክርስቶስ ተቃይ መንፈስ፣ ክርስቶስ በስጋ እንዳልመጣ ኖስቲሲዝም፣ ምንድን ነበር መልኩ፣ እንዴት ነበረ ታሪኩ፣ ምንድን ነበር፣ በምን መልክ ነበር የሚለውን ሁሉ አስተምሬዋለሁ። ገብታችሁ ስሙት። ታሪክን በወቅቱ የነበረውን ለመረዳት የምትፈልጉ ሰዎች ይሄ አንጥረኛው ጳውሎስ እንደተናገረ፣ እዚህ ጋር ደግሞ ዲያጥሪጦስ ነው። ይሄ ዲያጥሪጦስ አለ፣ አሁንም መንፈሱ አለ። በአካል የነበረው ዲያጥሪጦስ የለም፣ ግን መንፈሱ አለ። ለምሳሌ ቃየልን ያንቀሳቀሰው እንዲገለው ያደረገው መንፈስ አሁን ቃየል የለም፣ ገዳዩ ወንድሙን ገዳዩ። ቃየል ግን እንደዛ እንዲሆንበት የሆነው መንፈስ ግን አለ። የቅናት መንፈስ አለ፣ ነፍሰ ገዳይ መንፈስ አለ፣ ጥላቻ ይባል ስፒሪቱ አለ። ቃየል ግን አሁን የለም፣ አቤልም የለም። ዲያጥሪጦስ በአካል አሁን የለም፣ የዲያጥሪጦስ መንፈስ ግን አለ። አሁን እንዴት እንደምጠላው ባይዘው፣ ይህ መንፈስ በጣም ነው ምጠላው፣ በጣም ነው ምጸየፈው። ማለት ምን አይነት መንፈስ መሰላችሁ? ወደ ቤተ ክርስቲያን ጻፍኩ አለ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲያጥሪጦስ አይቀበለንም። ቤተ ክርስቲያን ውስጥ አሉ የዲያጥሪጦስ መንፈስ ያላቸው ያስታውቃሉ። ገና ስታዩቸው ራሱ እንደዚህ ሆነ ሪጀክት ያደርጋቸዋል። ሆሊ ስፒሪት ምንም በቃ ይሁን የሚገቡ አይደሉም። በጣም ነው የምጸየፉ እንደ ይሄንን ስፒሪት ዋና መሆን መውደድ። ወንድሜ ዋና አንድ ብቻ ነው አስተማሪው ጌታ ክርስቶስ መድኃኔዓለም እሱ ብቻ። ምን ዋና ለመሆን ያሯሩጣል? ለዛ ኩኑ በቃ ትፈለፍላለህ፣ ዝም ብለህ ትፈለፍያለሽ። በቃ ዋና መሆን ምን ያደርግልህ? ታናሽነትን ምረጡ። ታናሽነት ነው ለእናንተ ጥሪያችሁ። ታናሽነት ደግሞ ጸጋችሁ ሁሉን ሲጠቅም ማለት። ዋና ለመሆን ስትሮጡ መቼም ከአንዱ ውጭ ዋና ስለሌለ ውራ ሆናችሁ ትቀራለህ። ውራ ነው፣ ወደኋላ ነው፣ ያውም ዘማውያን
ምትሏቸው እዚህ ግባ ማትሏቸው ሰዎች ይቀድሟቸዋል አለ ጌታ ኢየሱስ መንግስተ ሰማይን በመግባት ይቀድሟቸዋል። ስለዚህ ዲያጥሪጦስ መንፈስ አሁን አለ በየቤተ ክርስቲያኑ አስተውለዋለሁ አይዋለሁ ለይቼ ነው ማቀው። ስፒሪቱ በጣም ክፉ ነው። ብዙ ሰዎችን ከመንገድ አውጥቷቸው ከቤት ውስጥ ጌታ ይጠርገው ያፍራል። ግዴታ ማፈር አለበት። ሚያፍረው ደግሞ በእናንተ እግዚአብሔር ሲገለጥ። ኦኬ። ስለዚህ የተሳሳተ አስተሳሰብ ሁለት ነገር ለይቼ ነግሬያችኋለሁ። አሁን በአሚ ድንቅ ነገር እናገራለሁ። ወደ ቀጣዩ 3.1 ቶፒክ ሄጃለሁ። እንግዲህ ሶስተኛ የተሳሳተ ግንዛቤ ብዬ ሰው እንደሆነ ማሰብ ጠላት የተሳሳተ ነው። ሰይጣን በሰው እንደማይጠቀምም አለማሰብ የተሳሳተ። ሰይጣን ድብና አርጎ እንዴት እንደሚጠቀም ማሰጨት እንዴ እንደው ታሰፉብኛላችሁ እንጂ ነገርየው ብዙ ነገር ማውራት ይችላል። ታስታውሳላችሁ በኢዮብ ምዕራፍ 2 ላይ ሰይጣን በማን ተጠቀም? በማን ተጠቀም? በሚስቱ አንተስ ካሁን ፍጽምናን ጠብቀን ወራል ስደብና ሙት አለች። ይጠቀማል በሚስት ይጠቀማል በሚስት ባል በባል በልጆች ባገኛቸው አቅጣጫዎች ሁሉ በአሰሪዎቻችሁ በጎረቤት በተለያየ ይጠቀማል። መንቃት አለ።